እሁድን በኢቢኤሳችን እንደቀጠለ ይገኛል። በአዲስ ምዕራፍ ፕሮግራማችን ላይ እንገኛለን። የዛሬውን የአዲስ ምዕራፍ ባለታሪክና ታሪኩን ተከታትለን እንመለሳለን። ሞቲ ሪል ስቴት በዲኤምቪ ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያለም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሉታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካለዎት በባንክ ብድር በዲኤምቪ ኤሪያ ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት። እኔ ስሜ ጀማል አብደላ ቡሽራ ይባላል። ትውልዴ ደሴ ነው። በ9 አመቴ ወደ ጅማው ኤሊባቦር ከፋ ሄደን ቤተሰቦቼን የሚያስተዳድር የነበረው አባቴ ነበር። የመንግስት ዘበኛ ነበር፣ የቡና ቦርድ። እኔ 3ኛ ክፍል እያለሁ ቤተሰቦቼ በጣም ደሃ ስለነበሩ እኔም በቃ ውጭ ማብዛት ጀመርኩ። ያው ጎዳና ላይፍ እያልኩ ወደ መሀል መጣሁ፣ ወደ አዲስ አበባ ማለት ነው። አዲስ አበባም እንደዚህ ጎዳና እየኖርኩ በድሮ ባቡሩ ከለጋሃር ወደ ድሬዳዋ ገባሁ። ከድሬዳዋ እዛ እያልኩ እያለ ድሬዳዋ ወደ ጅቡቲ ገባሁ። ጅቡቲ እንደዚሁ ዋና ለመድኩ፣ መርከቦችን ምና አጠናው። ምንም ለውጥ የለም ጅቡቲ። ከጅቡቲ አልተመቸኝም፣ ሶማሌ ገባሁ። እዛ የኖርኩ ያለ ሶማሌላንድ እንደዚሁ ለውጥ የለም። ወደ አረብ ሀገር ተሻገርኩ፣ በህገወጥ ማለት ነው። እዛም እንደዚሁ የመን ገብቼ ለውጥ አልነበረም። ስለ መርከቦች ስለማቅ አንድ መርከብ አገኘው። የአሜሪካ መርከብ ነበር፣ ነዳጅ ያወጣል ባህር ላይ ቆፍሮ እና የት እንደሚሄድ አላወቅኩም። መርከቡ ላይ ተደበቅኩ ሌሊት ማለት ነው። ከዛ ወደ ሊነጋጋ አካባቢ መርከቡ ተነስቶ ጉዞ ጀመረ። እኔ እዛ መርከቡ ላይ 6 ቀን አላዩኝም። ከ6 ቀን በኋላ ታየኋቸው። ከዛ ወደ ጎዳና ወጣሁ፣ ደቡብ አፍሪካ ላይ ማለት ነው። ያው እንደኔ ስደተኞች የታንዛኒያ ሰዎች አገኘው። እነሱም ያው ወደ ውጭ የሚሄዱ ማለት ነው በመርከብ። ከነሱ ጋር እያልኩ አንድ 2 ወር ኖርኩ። መጨረሻ ላይ ደቡብ አፍሪካ በጣም ከባድ ነው። ጋንግ አለ፣ ብዙ ነገር አለ፣ ቬሪ ዴንጀረስ ነው። እያልኩ እያለ በቃ የሆነ ሰዓት ላይ አበሾች ይረዱ ነበር። እዛ ቢዝነስ የሚያደርጉ አሉ፣ ያው ቤት ተከራይተው ጫማ ምናምን ይሸጡ ነበሩ። ያው እነሱ ይረዱ ነበር። የሆነ ሰዓት ላይ በሰዓቱ ይሄ ጫማ ፋሽን ነበር። እኔ አጅሬው ያንን አድርጌ ማታ ላይ ዓለም አገር ሰላም ነው ብዬ ሲሄድ ለ3 ሆነው ያዙኛ፣ ጫማዬን አስወለቁኝ። ትንሽ ጫር አረጉኝ በናይፍ። ያው ተረፍኩ። እነዛም ጓደኞቼም እኔን የደበደቡኝን ሰዎች ምናምን ፈለጉ። እነሱም አመለጡ፣ ጠፉ። በተወጋው በ5ኛ ቀኔ አንድ መርከብ ብርቱካን ይጭናል እና ጨርሷል። ከ4 ጓደኞች ታንዛኒያዎች ጋር ወጣንበት። መርከቡ ላይ ጉዞ ጀመረ። መርከቡ ጉዞ እየጀመረ አንድ ሳምንት ተደበቅኩ። ያው ምግብ ምናምን ከራሳቸው እየሰረኩ ማለት ነው፣ እዛው ማታ ማታ እየወጣው። ከዛ ከሳምንት በኋላ ታየውላቸው፣ ተያዝኩ። የት እንደምንሄድ ታውቃለ አሉኝ። አላቅም። እኛ መጀመሪያ የምንቆመው እንግሊዝ ዶቫ የምትባል ከተማ አለች፣ የወደብ ከተማ ዶቫ መጀመሪያን ቆምና፣ ከዶቫ ፈረንሳይ፣ ከፈረንሳይ ጀርመን ነው የምንሄደው። የቱን ትመርጣለህ አሉኝ። ያው የመጀመሪያው ሀገር እዛ ወርዳለሁ አልኳቸው። እንግሊዝ ገባ፣ ሚግሬሽን መጣ። ለምን ከዶቫ አፍሪካ መጣ ሲሉኝ፣ ያው ዶቫ አፍሪካ እርዳታ አላገኘውም ከመንግስት፣ ወረቀት ብቻ ነው፣ ይህን ብቻ ነው ያገኘሁት። ስለዚህ ላይፌን ቼንጅ ማድረግ እፈልጋለሁ፣ ወደ አውሮፓ ምናምን መለወጥ እፈልጋለሁ አልኳቸው። ወደ ለንደን አመጡኝ። ለንደን እየኖርኩ እያለ
ከሶማሌም ጋር ተቀላቀልኩም ካበሻም ጋር ተቀላቀልኩም ለምን ፍራስ ስላለኝ ይሄ ሰውዬ የኛ አይደለም በሚለው ከማን ጋር አረኩ ግንኙነቴን ከጀማይካኖች እና ያው ከዛ ሀገር ዜጎች ጋር ወጣትም ስላለው ያው ከነሱ ጋር እየኖርኩ ያለው ወደ ምን ተቀላቀልኩ ጋንግ የጋንግ የግሩፕ አላል ጋንግ የሰፈር ምናም ይያልኩ ወደ ስርቆቱ ዓለም ገባው ከዛ ያው አንድ ሶስት ጊዜ እስር ቤት ስገባ እነሱም ጠመዱኝ የነሱን ደሞ እንትናቸውን አልተመቸኝም የነሱ ህጋቸው አልተመቸኝም ይያልኩ አልሰማም አልኳቸው መጨረሻ ላይ የሆነ ሰዓት ላይ እስር ቤት ገባው እስር ቤት ይያለው ህግ ተቀየረ ማንኛውም ብሪቲሽ ሲቲዝን ያልሆነ ለምን 60 አመት አይኖርም ሲቲዝን ያልሆነ 12 ወር እስር ቤት ከታሰረ አውቶማቲክሊ ዲፖርቴሽን የሚል ህግ አወጡ እኔ በዛን ሰዓት መኖሪያ ነበረኝ ቤትም ነበረኝ እዛ ያው ያሰቃዩኝ ያው እኔም አይሮፕላን በተነሳ ቁጥር ያው ስትሬስ አለብኝ አሰቃዩኝ ጀንም ሰበሩ አይ እናንተ ሰዎችማ እዚ ከመሰቃይ እዚ ከመሞት ለምን ትክክለኛ ሀገር ያትልኩኝም አልኳቸው ኤምባሲ ወሰዱኝ ኢትዮጵያን ኤምባሲ እዚ አንተን ከመያሰቃዩ እንደምንም ብለ ሀገር ግባና ኑር ከማንም ጋር ተመሳስላ አሉ እሺ አልኳቸው 2008 እዚ መጣው እዚ ሲመጣው ቤተሰብ ጋር ይርኩኝ ቤተሰብ ጋር ሲሄድ ግልጽ ነው የሆንኩባቸው ጠጥቼ ገባው ቤተሰብ ፍለፊት ሲጋራ ስለኩስ አይማ ተበላሽቶ ብነ የመጣው ብለው እንደ ወንድም እናትም እንደ ልጅ አላየችኝም ስለዚህ እኔ ምንም አላልኩም ከ2008 ጀምሮ በእኛ ማለት ነው ጎዳና ላይ አሁን ይሄ ጎዳና ነው የምኖረው ብዙ ጓደኞቼ አሁን የሉም ግማሹ ዛው ድሜልክ ተፈረደበት አለ ግማሹ በጉበት በሽታ በመጠጥ የሞት አለ ግማሹ ዛው ሸሚዞት ዛው ይቀራል እኔ አገሬ በመምጣቴ ሸምና እንትና ለምን አፍታም አገር ስለሆነ ለምን መጣ ምናም ይለኝ ሰው አልሰማም ለምን እዚ አየሩ ራሱ ክሊን ነው ብር ከለለኝ ምግብ ቤት ሄጄ ተመላሽ አወጣለሁ ብር ካለኝ ገዝቼ በላለሁ ከለለኝም ደሞ ጥቅልል ብየተኛለሁ ሸልተር ፈልጋለሁ ትንሽ ጣራ ነገር ከዛ በኋላ ሌላውን ደሞ ራሴ በቃ ራሴ እንደምንም ብዬ ሊስትሮም ይሁን ምንም ይሁን ምንም አስተርጓሚም ጋይድም ይሁን አትክልተኛም ይሁን እቃጣቢም ይሁን ገርጠራግም ይሁን ኤኒቲንግ ሁሉ መስራት የምችል ሰው ነኝ ሶማሌኛ እችላለሁ አረበኛ እችላለሁ እንግሊዘኛ እችላለሁ በመዲናዋ አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖ ሪል ኢስቴት ያልገነባነውን አንሸጥም። ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ። ሜትሮፖሊታን ሪል ኢስቴት
በጣም የሚደንቅ ፊልም የመሰለ ታሪክ ነው አይተን የተመለስነው። ጀማል እንግዲህ ከሳውዲ አረቢያ በረሃ ጀምሮ ደቡብ አፍሪካ የተለያዩ ሀገራትን ሰዎች እንደሚሳፈሩት በመሳፈር ወይ ደግሞ በአየር አይደለም በበረሃዎች አቋርጦ በተለያየ መንገዶች በመጠቀም ያልፍልኛል ወይም ሰርቼ ለኔም ለቤተሰቦቼ የምቀየራለው ያለው መንገድ ሁሉ ሲሞክር ነበር። በኋላ ላይ ግን የተለያየ የተሳሳተ መንገድ ውስጥ ገብቶ አሁን ላለበት ህይወት በቅቷል ማለት ነው። ከዚህ በኋላ እንደውም ትልቅ ቁርጠኛ የሚሆን ይመስለኛል። ጀማል ከተናገራቸው ነገሮች መካከል ምንድነው ለብነቱንም አይቻለው ስርቆቱንም ብዙ ያላሰብኩት መከራዎችን ወደ ህይወቴ አምጥቶብኛል ከዚህ በኋላ ግን ህይወቴን መለወጥ ፈልጋለሁ ብሎ ነው እኛ ጋር የመጣው። ትልቅ ማስተማሪያ ይሆናል ብዬ አስባለሁ። አዎ በጣም በጣም እውነት ነው። በጣም ነው የሚገርመው። የጀማል የሄደባቸው መንገዶች ሲያስገርሙኝ ነበር። ምናልባት አንዳንድ ጊዜ አምልጦ እዚህ ላይ ደረሰባቸው ነገሮች ሰው ሄዶባቸው ተርፈሽ ወይ ደግሞ በሰላም የምትደርሽበትም አይመስሉም ነበር። ግን የፈጣሪ ስራ ሆኖ እሱ ምድለኛ ስለነበረ በህይወት ተርፎ ዛሬ እዚህ ተገናኝተናል እና የጀማል ህይወት ለብዙዎቻችን በተለይ ደግሞ በህገወጥ መንገድ ወደ ስደት ለሚሄዱ ሰዎች ማስተማሪያ መሆን የሚችልና ከዛ ውስጥ ደግሞ አልፎ ዛሬ ላይ መገኘት ተስፋ እንደሆነ ምናይበት ነው። ጀማል አብደላ እንግዲህ ያው ታሪክህን ተመልካችን ማይቷል። በተለያየ የህይወቱ ጣውረድ ውስጥ አልፈ ዛሬ ደግሞ ለአዲስ ምዕራፍ ተመለሰ መታልና ለአምሮ በተውበ ለመጣው በጣም ደስ ብሎናል። እንግዲህ ሰው አንዳንድ ጊዜ የውስጥህን ነገር ልብስህ ይናገራል አይደለ? በእንደዚህ አይነት ኑሮ ውስጥ ስትኖር በፊት ከነበረ ከውጭ ሀገር ኑሮ ጋር ስታያይዘው ብዙ የራሱ የሆነ ነገር ይኖረዋልና እስቲ እሱን ትንሽ መለስ ብለን እንየው። አሁን ያለፈውን አልፏል። አሁን ያለሁት ሀገሬ ነው ያለሁት። ሶ አሁን ፈልገው እኔ የራሴን ላይፍ ካሪዮን ለማድረግ ነው ለመቀጠል ነው ሐሳቤ። ለመስራት ሞክራለሁ ካገኘው። ግን ዋናው እኔ አሁን እዚህ ሀገሬ መጥቼ አሁን በቃ መስመር ለመያዝ ነው። ያ ያለፈው አለፈ፣ ውጭ ያለፈው አለፈ፣ አይመለስም ተመልሶ። እነሱም ከአስር ዓመት በኋላ ትመለሳለህ ቢሉኝም ያው እንደማልችል አውቀው ነው አባብለው ያው ያባረሩኝ። ግን ተመስገን ሀገሬ በመምጣቴ ደስተኛ ነኝ። ምናልባት ለብዙ ወጣቶች ትምህርት ይሰጣል ብለን የምናስበው ምንድን ነው የምትፈልገው ወይም ደግሞ ብዙ ወጣቶች ወደ ውጭ ሀገር ሄጄ እለወጣለሁ ስራ እሰራለሁ ብለው የሚመኙበት ለንደን ከተማ ደርሰህ ነበር። ከዛ በኋላ ለምንድን ነው ግን ስራ አላገኘህም? ምን ጫና ደርሶብህ ነው ወደ ሌብነት ወደ ሱሶች ውስጥ የመራህ ነገር ምን ነበረ? ወጣት ያንግም ስለሆን ወጣትነትም ስላለ እንደገና ደግሞ እንግሊዞችን ስለዋሽዋቸው አንድ ከዜጋዬ ጋር መቀላቀል ፈራው። ሁለት ደግሞ እኔ ያልኳቸው ሶማሌ ብዬ ስለኖርኩ ከሶማሌም ጋር መቀላቀል ፈራው። ስለዚህ ከማን ጋር ማዘወተር ጀመርኩ? ከሌላ አገሩ ሰዎች ጋር፣ ለምሳሌ ከጀማይካኖች ጋር፣ እዛው ብሪቲሽ ጥቁሮች አሉ፣ ከነሱ ጋር ስቀላቀል ወደ ድራጎ ዓለምና ወደ ያው ዱርዬነት ዓለም ገባው። በጣም እየገረመኝ የነበረው ከቤተሰቦች ጋር በ9 ዓመት የወጣህበት ምክንያት ነው። 9 ሳይሆን በረንዳ ማደር የጀመርኩበት ምክንያት ምን ነበረ? ቡና ጫካ ገብቼ ያፈስኩ፣ ፋዘር የሚጠብቅበት ቦታ ደግሞ ያው የቡና ገበያ ስለሚሰራ መሳጅ ሲሄድ ትንሽ የቡና በኪሴ ምናምን ከትቼ ያው ለመርኩ ጣብዬ መሸጥ ጀመርኩ ምናምን። ከዛ ከውጭ ምናምን መግዛት እሱን ለመርኩ፣ በዛው ዱርዬነት ለመርኩ። 9 ዓመት በጣም ትንሽ ልጅ ነው ለቅና፣ ለዛ ነው በጣም በ9 ዓመት እንደዚህ አይነት ነገር ውስጥ እንዴት ልትገባቸዋል? እናትህ አልነበሩም በጊዜ? እናቴም አለች አባቴም ነበረ። 4 ዓመት በጣም የስቃይ ጊዜ ያሳልፍ ያለው ትላለህ እንግሊዝ ሀገር? አዎ እስሬ 2 ዓመት ነው። 2 ዓመት ጨረስኩ። 2 ዓመት ከተፈረደብሽ 1 ዓመት አድርገሽ ነው የምትወጪው። ስለዚህ እነሱ በፓወራቸውን አቢዩዝ አድርገው እኔን አሰቃይተውኛል። ምን ምን የተለየ ስቃይ ደረሰብህ እዛ ዲቴንሽን ውስጥ? አንደኛ ነፃነት የለሽም፣ ሁለት ደግሞ ተዘግቶብሽ ነው የምትዩ። ዱላ አለ በየ2 ደቂቃው አይሮፕላን ሲነሳና ሲያርፍ
ስትሬስን ተመልከች። 20 አመታት ሙሉ ሌሎች የሚወጭ ሀገራት ለንደንም ጨምሮ ኖርሃል። ለቤተሰቦች እዚህ ችግረኛ ቤተሰቦች እንዳሉ ነግረህናል። ለነሱ ትረዳ ነበር? እንዴት ነበር አሁን በሰዓቱ? እኔ በእናቴ ስም ባልልክም በአባቴ ልካለሁ። በነፊት የሚባል ነገር አለ። አሁን ማንኛውም ዛ ስደተኛ ስራ ከሌለው ድጎማ አለ። ትንሽዬ ድጎማ በየሳምንቱ በየሁለት ሳምንቱ የሚሰጥሽ ያስቤዛ መግዣ አለ። ከሷ ላይ እየቀነስኩልክ ነበር እና አሁን ተመስገን ቤተሰቦቼ በቃ ዳም ዳም በቃ አይደሉም። ያው አላቸው ጣራ አላቸው ቤት አላቸው እናቴም ትኖራለች። ግን እኔ እዛ ያለው እሱ አረፈ። አው የት ነው ያሉት ቤተሰቦቼ? አሁን እናቴ ጅማ ክልል ላይ አለች። ግን ትውልዷ ደሴ ነው። ትገናኛላችሁ? አሁን ቆየን ከተገናኘን። አው ምን ያህል ጊዜ ሆናችሁ ለመጨረሻ ጊዜ ተገናኘን? አመት አለፈ። አው አሁን ምን ምን አይነት ሱሶች ነው ያሉብህ? ያው ቅማለው፣ ጠጣለው፣ አጨሳለው ዛስጥ። እና አሁን ያለህበት ሁኔታ ምን ይመስላል? ከሱስ ለመውጣትስ የሞከርክባቸው አጋጣሚዎች አልነበሩ? አሁን ድሉን ያገኘሁት እናንተ ጋር ነው በቃ ሱስ እንጂ ምንም እንትን አላገኘሁም። አሁንስ ምን ያክል ቁርጠኛ ነህ እነዚህን ሱሶች ለማቆም ወደ አዲስ ምዕራፍ ለመሸጋገር? እንትንም ሪሃብን ብገባ ሬዲ ነኝ። ብላድ ቴስት፣ ዩሬን ቴስት ለማድረግ ሬዲ ነኝ። ስለዚህ ራስን አሳምነዋል። ለመቀየር ለመለወጥ የሚቆጩህን ነገር ያላሳካቸው ነገሮች እንዲሳኩ። እዚህ ኢትዮጵያ ውስጥ ከተመለስክ በኋላ ስራዎች ሞክረሃል? ትንሽ ሰርቻለሁ፣ ድሬዳዋ ሰርቻለሁ፣ ትንሽ ክበብም ሰርቻለሁ። ድንበር ላይ ሁለገብ ድንበር ላይ ማለት ነው፣ አስተናጋጅ። ታዲያ ይህን ሁሉ ጥረት አድርገሃል፣ ሰራ ነበር፣ ለምን ተመልሰህ ወደ ጎዳና መውጣትን አማራጭ አረክ? ስትሬስ፣ ዲፕሬሽን እና አንዳንዴ አይደለም ብዙ በማሰብ ተስፋ መቁረጥም ነገር አለ። አሁን ነው ሪኮግናይዝ፣ አሁን ነው በቃ ተረዳሁት ላይፍ እንደሚቀጥልና ሰው ልጅ እንደሚቀየር አሁን ነው የገባ። በጣም ትልቅ ነጥብ ነው ያነሳው። በጣም ግን እየሰራ ከነበረ ግን ስራ ላይ ከነበርክ እየሰራው በሱስ ነበር የማጠፋው። እቅማለሁ፣ አጨሳለሁ፣ ጠጣለሁ። ከዛ ያስከው ገንዘብ አለበት ደሞዝ ይቀበላለው እዛው ያልቃል። ዋናው ቁርጠኝነቱና ያንተ ፍላጎት ነው እንጂ ለምንም ነገር ረፍዶ ያቅም። በደንብ ጊዜ አለ። ካሁንም አንተ ወስነ ቆርጠህ ከመጣ ታክመህ ደሞ ድነህ ተመለሰ ብዙ ነገሮች መስራት ትችላለህ። በጣም ጠንካራ ነህ፣ ጤነኛ ነህ። እሱ ነው ደሞ ትልቁ ነገር በህይወትና እውነት ነው። ይሄንን ማየታችን በራሱ ለኛም በጣም ደስ ይለናል። በእርግጠኝነት እንደመረረህ አስባለሁ። ያለፍክባቸው ህይወቶች ቀላል አይደሉም። በጣም መራር ጊዜ ነው ያሳለፍከው። ስደቱ፣ ስርቆቱ፣ እስር ቤት፣ 4 አመት የጨለማ ቦታ መዘጋት፣ ከእንደገና በሱስ ውስጥ ጎዳና ላይ መሆን፣ ይሄ በቃኝ ያልከው ጉዳይ ነው። ብዙ ሰው ነው እንደዚህ የሚለኝ። እንደውም አንተ እድለኛ ነህ በህይወት መኖር። በነገራችን ላይ ማንም ሰው ለውጥን ከፈለገ ከምሩ ካሰበበት ከጨከነ ለዛ ነገር ቁርጠኛ ከሆነ ምንም ነገር ይከብዳል ብዬ አላስብም። ስለዚህ አንተም ጨክነ ቁርጠኛ ነኝ ከዚህ በኋላ ብለህ ስለመጣ ለሌሎቹም በየትም አይነት ሁኔታ ውስጥ በየትኛውም አይነት ሱስ ውስጥ ላሉ ወጣቶች ጨልሞብናል፣ በቅቶናል፣ በቃ የኛ ነገር አብቅቷል ላሉ ወጣቶች አንተ ትልቅ አርአያ ትሆናለህ ብዬ አስባለሁ። ነገ ደግሞ የተሻለ ቦታ በእርግጠኝነት እንደምናገኝህ እናምናለን። አይደል ጀማል? እንግዲህ አሁን የመጀመሪያው ነገር የሚቀድመው የሚመስለን እና መሆንም ያለበት መጀመሪያ የአእምሮ ሰላም መረጋጋት ውስጥ ያሉት ሱሶች ከነሱ የመጀመሪያው ነገር መላቀቅ፣ ከዛ በኋላ እነዚህ ነገሮች በሂደት ካለቁ በኋላ ወደምትፈልገው ሙያ የምትሰማራበትን ነገር ለማመቻቸት ነው ያሰብነው። ስለዚህ የመጀመሪያው ነገር መሆን ያለበት ያው ሪሃብ ሴንተር ገብተህ አንተም እንዳልከው ሙሉ ፈቃደኝነትን አሳይተሃል። ይህ ትልቅ ነገር ነው። ስለዚህ የሱስ ማገገሚያ ተቋም እንድትገባ አስበናል። መጀመሪያ እንደውም ዛሬ ጳውሎስ ሆስፒታል ሄደህ አንዳንድ ምርመራዎች ተደርገውልሃል። በቀጣይም እነሱ ከጳውሎስ ሆስፒታል ጋር በመተባበር የተለያዩ ምርመራዎችን ያደርጉልህና ወደ ሪሃቢቴሽን ሴንተር እናስገባሃለን። ከዛ ደግሞ በተሰጠህ ጊዜ አንተም ካለብህ ሱሶች አገግመህ ስትመለስ ደግሞ አስፈላጊውን ነገር ሁሉ አንተን የሚያቋቁምህን ነገሮች እናደርግልሃለን። ስለዚህ ከጀማል ጋር ይሄ የመጨረሻችን አይሆንም። በድጋሚ ተመልሰን አንተን በጤና ሆነ ካለህበት ነገሮች አገግመህ በዚህ ባለህ ሞራል ላይ የበለጠ ጨምረህበት በድጋሚ እንደምንገናኝ ነው። አመሰግናለሁ። ነገ ጀማልን የታገኘዋለሁ ብለህ ታስባለህ? ቱሞሮ ነገ እኔ በቃ ተቀይሬ ቤተሰቦቼም ፕራውድ ሆነው ሀፒ ሆነው
ራሴም ደሞ ተቀይሬ ለሌላ ተርፍ አስባለሁ። ብዙ ሰዎች በጣም ይወዱሃል አካባቢ ላይ እንደውም ቅጽል ስም ብሪቲሽ ይያሉ ሲጠሩ ነበር እንግሊዙ ማለት ነው። ሌሎችም ወጣቶች ብዙ አብረው ስለሚውሉ በሱስ ውስጥም በቴሌቪዥን ደሞ የሚከታተሉን አሉ። በተለያየ ሁኔታ ውስጥ የሚያዩን ምን ትመክራለህ? መክራቸው በቃ ዝም ብሎ ጨለማ ብቻ ከጨለማ ብርሃን ስለሚታይ ከዋሻ ውስጥ አሁን ዋሻ ውስጥ ሄደሽ ከዋሻው ልትወጪ ካልሽ ብርሃን ነው የምታየው ካልጨለመ በስተቀር። ስለዚህ ለሁሉም አልጨለመም፣ ብርሃን አለ። ስለዚህ ዋናው ቁም ነገር ደግሞ ሰላም ካለ ደግሞ ፍቅር አለ፣ ስራ አለ፣ መንቀሳቀስ አለ። ሰላም ከሌለ መንቀሳቀስ የለም፣ ፈገግታም የለም፣ ሰላምም የለም። ለቤተሰቦች መልእክት ይኖርሃል? አዎ አለሁ። በህይወት ደህና ነኝ። እናንተም ፍቅራችሁን አሳዩኝ። እኔም ከእናንተ ምንም ፈልገው ነገር የለም። ያው ከዚህ ነገር ወጥቼ ተቀይሬ እነሱም አይተውኝ ጀማል አብደላ፣ እንግዲህ ህይወትህን አየን። ህይወትህን ብቻ ሳይሆን ነገህን እንዴት መኖር እንዳለብህ፣ ምን እንደምታስብ፣ ያሉትን ቁጭቶችህንም ተመልክተናል፣ ተስፋዎችንም አይተናል። መልካም እድል እንመኝልሃለን። ኢቢኤስ ቴሌቪዥን ከጎን ነው። በጣም አመሰግናቸዋለሁ። መልካም እድል እንመኛለን። እንግዲህ በዛሬው የአዲስ ምዕራፍ ፕሮግራማችን ያየነው ታሪክ እና የነገውም ተስፋ ይህንን ይመስላል። የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ። እንተዋወቃለን ወይ ልንባባል፣ እንተዋወቃለን ወይ ሰዓታችን ላይ ያለን ግን እውነት እንተዋወቅ። ሄሎ እማዬ። ሄሎ እማዬ፣ እንዴት ነሽ ልጄ? ሰላም ነው እናቴ? ዋትስአፕ ጉድጉድ። ደህና ነሽ እንዴ? አለሁልሽ እማዬ። ሰላም ነው? አቤት አቤት አቤት። አሜሪካ እኮ ነው ያለሁት። እንዴት ነው አሜሪካ? ይኸውልሽ አሁን በዕለተ ሰንበት እሁድን በኢቢኤስ እነዚህ ማን ናቸው ባልና ሚስቶች የሚጠያየቁበት እንተዋወቃለን። እማዬ ቁጭ ብለን ቡናችን አቀርበ ቤት ያክልልሻል። መቼም ቴሌቪዥኑ እዚህ ያለ ቴሌቪዥን ቤት ያክላል። በምንድን ነው የምታዩ? በምን መሰለሽ የምናየው? ራኩ ይባላል። ራኩ አይደለም ራኩ፣ ሮኩ የሚባል ከቴሌቪዥን ጋር የሚሰኩት አለ። አንድ ነገር ትንሽ እየመሰኪያ ናት። ሮኩ ቲቪ ካላቸው በሱ ማየት ይቻላል። ሌላ አፕል ቲቪ ደግሞ ካላቸው እሱንም ተጠቅመው ማየት ይችላሉ። ይገርምሻል፣ ብዙ ነው በቴክኖሎጂ። በጣም ደስ ይላል። ፋየር ደግሞ የሚባላለ ፋየር ቲቪ እሱን የሚወጭ ቀጥታ በሱ ካለ ቀጥታ ስትከፍቺ ኢትዮጵያ እንዳለሽ ቁጭ ብለሽ መቴ ወይ ይኸውልሽ፣ ደወለች ሪያና። ይሄድል አንቺም እኔም ታዲያ አንድ ላይ ነው የምናየው። እንደ ከዚህ በኋላ እየተደዋወልን አንድ ላይ እናያለን። አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን ነው የምናየው ከዚህ በኋላ። አረ በጣም ደስ ይላል እማዬ። እድሜ ለቴክኖሎጂ፣ ቀጥታ በነፃ በቴሌቪዥን እንዲፏ አብሎ እናያለን ልጄ። እንኳን ደስ ያላችሁ። ኢቢኤስ በአዲስ ነገር በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር ኢቢኤስ ቲቪ ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በአንድሮይድ እና በአይፎን iOS ስልኮ ፕሮግራሞቻችንን ይከታተሉ። በዌብሳይታችን ebstv.tv ብለው ይጻፉና በስተቀኝ የሚያገኙትን ኢቢኤስ ላይቭ የሚለውን ይምረጡ። ከዚያም በቀጥታ ፕሮግራሞቻችንን መከታተል ይችላሉ። በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ፣ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል። ኢቢኤስ ቲቪ